ሰላም፣ እንዴት አላችሁ? ዶክተር ልልታ ነኝ ከኩኩሉ ፋሚሊ። እስቲ ስለ አሜሪካ ጦር ሰራዊት፣ ስለ ቅጥራቸው፣ ስለሚሰጡት ጥቅምና ስለሚሰጡት ስልጠና በአጠቃላይ እስቲ እናውራ። ምክንያቱም በአሁኑ ጊዜ ብዙ ወጣቶች እየገቡ በነጻ ተምረው ለሶስት አመት ቢያንስ አገልግለው እየወጡ ጥቅምን እያገኙ ነው። እስቲ እናንተ የምትጠቀሙበትም እንደሆነ ገብታችሁ መርምሩት። የሚበጃችሁ ከሆነም በደንብ ይዩትና እንግዲህ ሬክሩተሩም ወይም ደግሞ የቀጣሪውንም መረጃ ኮሜንት ውስጥ አስቀምጥላችኋለሁ። ያወራሁትን የተወያየነውን እሱንም አስቀምጥላችኋለሁ ማለት ነው። የአሜሪካ ጦር ሰራዊት በየጊዜው ምልመላ ያደርጋል። ወጣቶችን ከ17 ዓመት እስከ 38 ዓመት እድሜ ያላቸውን ምልመላ ያደርጋል። እድሜ በዚህ ክልል ውስጥ መሆን አለበት። ከ17 እስከ 38 ዓመት እድሜ መሆን አለበት። በጥሩ የጤና ሁኔታ ላይ መገኘት አለባችሁ። ረዘም ያለ የቆየ ህመም ካላችሁ እንደ አስማ ወይም ካንሰር ወይም ሌላ እንደዚህ የጠና ህመም ላለበት ሰው ይከብደዋል። ስለዚህ እንደዚህ አይነት የጤና ችግር ያለባቸውን አይመለምሉም። ክብደት ከመጠን ያለፈ ከሆነ ክብደቱን መቀነስ ካልቻላችሁ ይሄም ራሱ አንዱ መሰናክል ይሆናል። በተረፈ ግን በአብዛኛውን ሀይ ስኩል እና የሀይ ስኩል ወይም የሁለተኛ ደረጃ እና ከሁለተኛ ደረጃ ተመጣጣኝ ዲግሪ ያላቸውን ተማሪዎች ይወስዳሉ። ወጣቶች ቅድም እንደጠቀስኩት ከ17 እስከ 38 ዓመት እድሜ ክልል ያሉትን። በዛም በተጨማሪም ደግሞ ወይ ፐርማነንት ሬዚደንት ቋሚ ነዋሪ መሆን አለባቸው ወይ የሀገሪቱ ዜጋ መሆን አለባቸው። እነዚህ ወጣቶች እዛ ውስጥ አድገው በሚሊተሪ ውስጥ ወይም በጦር ሰራዊት ውስጥ አድገው የሚሻሻሉ መሆን ይችላሉ። ሁለት ምርጫዎች ይሰጧችኋል። እንግዲህ መስፈርቱን ካሟላችሁ በኋላ ሁለት ምርጫዎቹን ይሰጧችኋል። ሳረሳ ፈተና ያለው ባይ ዘ ዌይ፣ በነገራችን ላይ ስትገቡ ፈተና አለው። የሂሳብና የእንግሊዝኛ የሪዲንግና የማት ፈተና አለው። ያንንም ፈተና ማለፍ አለባችሁና ትንሽ አጥንታችሁ ተዘጋጅታችሁ ትመጣላችሁ ማለት ነው። እንግዲህ ሁለት ምርጫ ይሰጧችኋል። አክቲቭ ዲዩቲ ወይም ደግሞ ጦር ሜዳ የሚሄድ ወይም ደግሞ ሪዘርቭ ተጠባባቂ ወይም የደጀን ኃይል። ሁለቱም ምርጫዎች እኩል ነው ጥቅም ያላቸው። በአብዛኛውን እኩል ነው ሳየው፣ እኔ በአብዛኛው እኩል ነው። አንዱ የሚለየው ግን አክቲቭ ሆናችሁ ለጦር ሜዳ የምትሄዱ ከሆነ ነጻ የሕክምና ኢንሹራንስ ይሰጧችኋል። ነጻ ሕክምና፣ ነጻ መኖሪያ ይሰጧችኋል። በሙያችሁ ፈጥናችሁ እንድታድጉ ይረዷችኋል። በዛ ላይም ደግሞ ክፍያዎች የጂአይ ቢል ይባላል። ሶስት ዓመት ካገለገላችሁ በኋላ ትምህርት ቤት የትኛው ሙያ ለማጥናት ብትፈልጉ ይከፍሉሏቸዋል። ጂአይ ቢላችሁ ቶሎ ነው የሚመጣው። 36 ወር ወይም 3 ዓመት ይወስዳል። የአክቲቭ ዲዩቲ ማለት ነው። ወደ ሪዘርቭ እመጣለሁኝ። የአክቲቭ ዲዩቲ ብዙ ጥቅሞች አሉት። ፈጥኖ በችሎታና በሙያ እንድታድጉ ይረዷቸዋል ማለት ነው። ሪዘርቭስ ምን ይመስላል? ሪዘርቭ በአብዛኛውን ጊዜ ደጀን ናቸው። ዩኒቨርሲቲ ኮሌጅ ሄደው ይማራሉ። በአብዛኛው ጥቅም አላቸው። ለምሳሌ የሚሰጧችሁ ጥቅም ሲቲዝንሽፕ እንድታገኙ ያደርጓችኋል። እስከ 50 ሺህ ዶላር ድረስ ቦነስ ይሰጧቸዋል አክቲቭ ከሆናችሁ። ሪዘርቭ ከሆናችሁ ደግሞ እስከ 40 ሺህ ድረስ ቦነስ ይሰጧቸዋል። እንግዲህ ታክስ ተቆርጦለት፣ ግብር ተቆርጦለት ወደ እናንተ ምን ያህል እንደሚመጣ አስቡት። ባላችሁበት ስቴት፣ ባላችሁበት ሁኔታ መገመት ትችላላችሁ። ሌላው ምንድን ነው የሚያደርጉት? የሙያ እድገት ይሰጧችኋል፣ ይንከባከቧችኋል። የምትፈልጉትን ትምህርት እንድታጠኑ ያደርጋሉ። ጂአይ ቢል ጋር ስንመጣ ትምህርት አገልግሎት ሰርታችሁ ስትወጡ ጂአይ ቢል ለአክቲቭ ሪዘርቭ 36 ወር ነው። ለሪዘርቭ ለአክቲቭ ዲዩቲ 36 ወር ነው። ለሪዘርቭ ደግሞ ከ36 ወር እስከ 48 ወር ሊሆን ይችላል። ስለዚህ እነዚህ ጥቅሞች ይሰጧችኋል። የሞርጌጅ የቤት ግዢ እርዳታ ይሰጧችኋል። የሞርጌጅ ገንዘብ፣ የክራይ እርዳታ ይሰጧችኋል። ትምህርት ቤት ይከፈላል። ትምህርት ቤት የአራት ዓመት ባችለር ዲግሪ ነፃ ነው። ይሄ ለሁሉም ያለ ጥቅም ነው ማለት ነው። እዚሁ በሀገር ውስጥ መስራት ትችላላችሁ፣ ግን ከሀገር ውስጥ ከአንዱ ስቴት ወደ ሌላ ስቴት፣ ከአንዱ ክፍለ ሀገር ወደ ሌላ ክፍለ ሀገር ልትሄዱ ትችላላችሁ። ወይም ደግሞ ይሄ ሀገር ውስጥ ሊሆን ይችላል፣ ወይም ከሀገር ውጭ ልትላኩም ትችላላችሁ። በሁለቱም በኩል ማለት ነው። በሁለቱም በኩል ሆነው የተላኩም ሰዎች አውቃለሁ። ከዛ ውጭ ፉል ታይም አክቲቭ ሪዘርቭ ይባላል። ፓርት ታይም ደግሞ አክቲቭ ዲዩቲ ይባላል። ፓርት ታይም ደግሞ ሪዘርቭ ይባላል። ይቅርታ፣ ፉል ታይሙ አክቲቭ ዲዩቲ፣ ፓርት ታይም ደግሞ ሪዘርቭ ወይም ተጠባባቂ ይሆናል ማለት ነው። ሪዘርቭ ላይ ያለው ሁሉ ነገር አንድ ነው። ማጥናት ትችላላችሁ፣ መማር ትችላላችሁ፣ ያላችሁን ሙያ ማሻሻል ትችላላችሁ። ማስታወሰው አንድ ልጅ ኮሌጅ ሄዶ ሲወጣ
ሶስት አመቱን አገልግሎት ሲወጣ ሙሉ የኮሌጅ ክፍያ ተከፍሎለት ነው ጂአይ ቢሉን ይዞ ነው የወጣው። እና ይሄ እንደዚህ አይነት ጥቅሞች ስላሉ የዩናይትድ ስቴትስ አርሚ ወይም ዩኤስ አርሚ ዳት ጋቭ የሚለው ለገብታችሁ ማየት ትችላላችሁ። ገብታችሁም ደግሞ ቁጭ ብላችሁ አንብባችሁ መርምሩት ቢጠቅማችሁንና የሚጎዳችሁ እንድታዩ። ሬክሩተር ሳገናኛችሁ አደራ፣ ሬክሩተር ሳገናኛችሁ በደንብ መርምሩት፣ በደንብ እዩት ማለት ነው። እና የሚነግራችሁን ነገር እየመረመራችሁ እያገናዘባችሁ መልካም እድል እመኝላችኋለሁ። መልካም ጊዜ።